ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው ለእናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው ሳምንታዊ ሰፊው ምህዳር ዋነኛ ርዕሰ ጉዳይ የሚሆነው የሰሞኑን የኢህአዴግ ውህደትን በተመለከተ ነው የሚሆነው። ከዚህ ርዕሰ ጉዳይ ጋር ደግሞ የተለያዩ የፖለቲካ ፓርቲዎችን እዚህ ጋብዣለሁ። ከነሱ ጋር ውይይት የምናደርግ ነው የሚሆነው። እንግዶችን ላስተዋውቃችሁና ወደ ውይይቱ የምንገባ ይሆናል። አጠገቤ የምትመለከቷቸው አቶ አምዶም ገብረስላሴ ይባላሉ፣ ከአረና ነው የመጡት። በመካከል ላይ የምትመለከቷቸው ደግሞ አቶ ደጀኔ ጣፋ ይባላሉ፣ እሳቸው ደግሞ ከኦፌኮ ነው የመጡት። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ አማኒሁን ረዳ ይባላሉ፣ ከኢዜማ ነው የመጡት። እኔም ዘላለም ደረጀ ውይይቱን እየመራው ከእናንተ ጋር እስከ ፍጻሜ የምንቆይ ነው የሚሆነው። ውይይታችን እንድትከታተሉ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። እሺ፣ አመሰግናለሁ በጣም ጥሪን አክብራችሁ እዚህ ስለተገኛችሁ ከልብ አመሰግናለሁ። ዳግም እንግዲህ በመግቢያ ላይ ለመጥቀስ እንደሞከርኩት ኢህአዴግ ውህደት ፈጽሟል። ውህደቱ በአብላጫ ድምጽ መጽደቁ ይታወቃል። ከዚህ በፊት ግን እንደሚታወቀው ምን ይባል ነበረ? ኢህአዴግ ውህደቱን የሚፈጽምበት እድል ጠባብ የሆነበት መንገድ እንዳለ ይነገር ነበር። ይህ ከምን አንጻር ነው? እንደ ፓርቲ ከተቃወሙትም ይልቅ እዛው ፓርቲ ውስጥ ለውስጥ የተቃወሙት ውህደቱን ይበዛሉ የሚል ሀሳብ ነበር። አሁን ያን ሁሉ ታልፎ ውህደቱ ተፈጽሟል እና እንደ ፓርቲ የኛውን ነገር እንዴት ተመለከታችሁት? ከአቶ አምዶም ልጀምር። መልካም። ያው ውህደት አንድ ፓርቲ ማለት በቅንጅት በግንባር ደረጃ የነበሩ ፓርቲዎች በፖሊሲ በስትራቴጂ እና በአብዛኛው በአሰራር በአይዲዮሎጂም ተመሳሳይ ደረጃ ደርሰናል። ከልዩነታችንን በላይ አንድነታችን ይበልጣል የሚሉ ፓርቲዎች የሚፈጽሙት ነው። በተጨማሪም ደግሞ ፓርቲዎች ተወዳዳሪዎች እንደመሆናቸው በምርጫ ተቀባይነት እንዲያገኙ ያዋጣናል የሚሉትን መንገድ የሚመርጡበት አግባብ ነው ውህደት። ስለዚህ በአብዛኛው የፓርቲዎች የአካሄድ የስልት ነው። አብዛኛው እንደ በጣም ሰፊ ነገር ተደርጎ ይወሰዳልና የፓርቲዎች እንደ ስልት ቤትኛው ያዋጣኛል፣ በግንባር ነው፣ በቅንጅት ነው፣ በውህደት ነው የሚል አይተው ምርምረው የሚሄዱበት ነውና ኢህአዴግም ለ25 ዓመት በግንባር ደረጃ ቆይቷል። በአሁኑ ሰዓት ውህደት ያዋጣኛል ብሎ እየተንቀሳቀሰ እንዳለ ነው እየተገለጸ ያለው። ያው ድርጅቱ ያወጣኛል ያለው ለኢትዮጵያ የተሻለ ነገር አደርግበታለሁ ወይም ህብረተሰቡን አገልግልበታለሁ የሚል አካሄድ ነው ብሎ ነው እየገለጸልን ያለው እና ውህደት ብዙም ከሀገሪቱ ሁኔታም ብዙ የሚተሳሰር አይደለም። አብዛኛው የፓርቲ ጉዳይ ነው እና የድርጅቱ ውሳኔ የራሱ ነው ማለት ነው። ከሻ መሰጋለሁ ተደጀኒ ተመሳሳይ ነው። እኛ ግንባር ውስጥ ምን ሰርተው ነው? ግንባር ውስጥ ምን ሰርተው ግንባራቸውን አፍርሰው ወደ ውህደት መጡ ነው የሚያሳስብን እንጂ እኛ ይሄ በአገሪቷ ህግ በምርጫ በፖለቲካ ፓርቲዎች መመዝገባ አዋጅ ህግ የሚያጠያይቅ አይደለም። ደግሞ አነጋጋሪ ሆኖ ወደዚህ ወጥተው አንተ በዚህ ግባ፣ በዚህ ውጣ፣ በዚህ ነው እንጂ በዚህ አይሆንም የምንላቸው ነገር አይደለም። ፓርቲ መጀመሪያውኑ የፓርቲ ዋና ስራ ምንድን ነው? ፖለቲካ ፓርቲዎች ምን ይሰራሉ ነው? ፖለቲካ ፓርቲዎች ዋናው የመጀመሪያ የሚሆናቸው የፖለቲካ አይዲዮሎጂ ወይም ደግሞ ፖሊሲ፣ አማራጭ ፖሊሲ ለማህበረሰቡ ማቅረብ ነው። በዛ አማራጭ ፖሊሲ
ለሚመርጣቸው አካል አቀርበው ከመረጣቸው ያቀርቡትን ፖሊሲ ተፈጻሚነት ላይ ደርሳል ማለት ነው። ካልተመረጡ ደግሞ ያ ፖሊሲ ለሌላ ኢንፑት ይሆናል ማለት ነው። ለሌላም ኢንፑት ይሆናል፣ ላሸነፈውም ኢንፑት ይሆናል። የህዝብ ፍላጎት ከሆነ ማለት ስለዚህ ትልቁ የሚያሳስበን የፓርቲ አመሰራረት ሂደት ሳይሆን በዚህች ሀገር ላይ ምንድነው አገሪቷ የምትፈልገው ከማንም ፓርቲ ከገዢው ከተቃዋሚው ምን ይፈልጋል የሚለው ነው ሊያሳስበን የሚገባው። ሻምሰግናለሁ አቶ አማን ይሁን። ያው ተመሳሳይ ነገር ነው ማነሳው ምንድነው የኢሃዲግ ነገር በትክክል የሞያያ ጉዳይ የሚሆነው ኢዜማ ውስጥ ካሉ አባላቶቻችሁ መካከል አንደኛው ሲያወሩት የሰማሁት ነገር አለ ምንድነው ኢሃዲግ ቢፈርስ እንኳን ላያችን ላይ ይፈርስ አለ የሚል ነገር ሰማለሁኝና ኢሃዲግ የሆነ ነገር ሲያድርግ እንደ ሀገር ይመለከተናል የሚሉ ሰዎች አሉና የሚያመጣውም ጥሩ ነገር ለሀገር ጥሩ ይሆናል፣ የሚያመጣው መጥፎ ነገር ሀገር ይዞ ይቀጥ ወዳልሆነ አቅጣጫ ይዞ ይመራል የሚል ነገር አለ። እንደ ፓርቲ ውህደቱን እንዴት ተመለከታችሁት? መልካም። ኢሃዲግ መዋሃድ ወይንም መፍረስ በኢትዮጵያ ላይ ጦስ ያመጣል ብሎ ኢዜማ ሲያምን ኢሃዲግ ገዢ ፓርቲ ስለሆነ ነው እንጂ ገዢ ፓርቲ ባይሆን ኢህአዲግ ቢፈርስ ቢዋሃድ የራሱ ጉዳይ ብቻ ይሆን ነበር። ግን አሁን መንግስት ሆኖ አገር እያስተዳደረ ያለ ፓርቲ ከመሆኑ አንጻር ኢህአዲግ ቤት የሚሆነው ነገር ባንድም በሌላም መልኩ አገሪቱ ላይ ከፍተኛ ተጽዕኖ የሚያሳድር በመሆኑ ነው። የኢህአዲግ መዋሃድ ባለፉት 29 ዓመት ኢትዮጵያ ውስጥ ሲተገበር የቆየው ብሔረሰባዊ ማንነትን መሰረት አድርጎ የሚደረግ የፖለቲካ ትግል ከዚህ በኋላ ብዙ እንደማያዋጣ ኢህአዲግ ተረዳ ነው የሚመስለን። ሶ ከዘር የዘለለ ህብረ ብሔራዊ የሆነ አደረጃጀት ሞር ዜግነትን መሰረት ያደረገ አደረጃጀት ለኢትዮጵያ አንድነት እንደሚያስፈልግና ሀገሪቷ ላይ የተደቀነውንም የህልውና አደጋ ጭምር ለማስወገድ ይሄ ነገር አስፈልጊ እንደሆነ የተገነዘበ ይመስለኛል። ሱ ባለፉት 27 አመት በአንድ በኩል የዜግነት ፖለቲካ የሚያራምዱ ኃይሎች በሌላ በኩል ደግሞ ብሔርን መሰረት ባደረገ የፖለቲካ ትግል የተሰማሩ ፖለቲካ ፓርቲዎች አሉ። የአንድነት ወይንም የዜግነት ፖለቲካ የሚያራምዱ ኃይሎች ሐሳባቸው ይበልጥ በህዝቡ ዘንድ ተቀባይነት ያገኘ መንግስትም ራሱ ብሔርን መሰረት ያደረገ የፖለቲካ ትግል ማድረጉ ብዙ ርቀት እንደማይወስድ አገሪቱን ይበልጥ ወደ መበታተን አደጋ ሊወስዳት እንደሚችል እጅግ ከዘገየ በኋላም ቢሆን እንደተረዳ ነው የምንወስደው። ለኢትዮጵያ መልካም አጋጣሚ ነው። በሚቀጥለው የፖለቲካ ትግል ውስጥ በሚቀጥለው ምርጫ የሚደረገው ፉክክር ቢያንስ የአንድነት ጎራ የዜግነት ፖለቲካ የሚያራምዱት ኃይሎች በርከት እንደሚሉ ከወዲሁ ያሳያል። ይሄ ጥሩ ነው። ፖለቲካችንን በብሔር ኦርጋናይዝ ብናደርገው ወዴት እንደሄድ እንችላለን። እንደ ኢትዮጵያ በተለይ የሀገሪቱን አወቃቀር ቋንቋንና ብሔረሰባዊ ማንነትን መሰረት አድርጎ መሄዱ እነ ዩጎዝላቪያን የት እንዳደረሳቸው እናቃለን። ዛ ኢትዮጵያ ከመድረሷ በፊት ይህንን አስተሳሰብ እያቀነቀነ ለ29 ዓመት መንግስት ገዢ ፓርቲ ሆኖ የቆየው ኢህአዲግ ይህንን ነገር ወደ መተው መምጣቱ ትልቅ ፋይዳ ያለው እና ኢዜማ በመልካም የሚመለከተው ነው። እሺ፣ በጣም ጥሩ። በዛው ልመለስና እንግዲህ ለኢዜማ ይሄኛውን እንደ ሀገር አስቡት እንደ መልካም አጋጣሚ ይቆጥረዋል ብለውኛልና ይሄ ነገር ጥሩ ሆኖ ሳለ ኢህአዲግ ግን አሁን እንግዲህ ከመቼውም ጊዜ ይልቅ ምናልባት ጠንክሮ ነው የሚመጣው። ከምን አንጻር ነው እንደዚህ የሚሆነው? አሁን ለምሳሌ ኢዜማ በዜግነት የሚያምን ነው። ኢህአዲግ ደግሞ የዜግነት ፖለቲካውንም ደግሞ የብሔር ብሔረሰብ እኩልነትንም ሁለቱንም በእኩል ለማስኬድ ነው እኔ አሁን እየመጣ ያለሁት የሚል ሀሳብ አለው እና ይሄ እንደ ፓርቲ ስጋት አይፈጥርቦትም ኢህአዲግ እንዲህ መምጣት? በፍጹም። አሁን በፖለቲካ ውድድሩ በሀሳብ ብቻ ነው የምንታገለው ማለት ነው። የኢትዮጵያን ህዝብ ከድህነት ለማውጣት የሀገሪቷን አንድነት አስጠብቆ ወደ ላቀ ደረጃ ለማድረስ ምን አማራጭ ፖሊሲ አላችሁ? የህዝቡን ችግር የምትፈቱበት ምን የተሻለ ስትራቴጂ ይዛችሁ ወደ ህዝብ መጣችኋል? በሚል የሀሳብ
ፖለቲካ ብቻ መታገል ይችላል ማለት ነው። አሁን ኢትዮጵያ ውስጥ በጣም ያስቸገረው ሐሳብ ሳይኖር የሆነ በየረሰብን ብቻ ወክላለሁ በሚል የሚደረግ ትግል እሱ የቀነሰ የቀነሰ መጥቶ ሁላችንም ወደ ሐሳብ ትግል የምንገባበት ሁኔታ መኖሩ መልካም አጋጣሚ ነው። በሐሳብ ኢትዮጵያን አንድነቷን አስጠብቆ የወጣቶቻችንን ችግር እየፈታን የሀገሪቷን ሰላም አረጋግጠን ከጎረቤትም ከሌሎችም ሀገሮች ጋር ያለንን ትብብርና አብሮ የመስራት አጠናክረን ኢትዮጵያን ወደ እድገት ወደ ተሻለ ሁኔታ እንወስዳታለን ብሎ ኢዜማ ያምናል። ለዚህም ደግሞ በመሁራን የተዘጋጁ ከታች እስከ ላይ ባለው የፓርቲው አመራሮች ተሳትፎ የተዘጋጁ ፖሊሲና ስትራቴጂዎች አሉ። የኢትዮጵያን ህዝብ በትክክል ጥያቄ መመለስ የሚችሉ ሶ ኢህአዴግም አለኝ የሚለውን ሐሳብ ፖሊሲ በማቅረብ ሌሎች ፖለቲካ ፓርቲዎችም አሉኝ የሚሏቸውን የፖሊሲ አማራጮች በማቅረብ ህዝብ ምርጫው ላይ ይሻለኛል ይበጀኛል የሚለውን እንዲመርጥ ጥሩ መደል አይደለም የሚፈጥረው እና በምንም መልኩ ስጋት አይሆንም። እሺ አመሰግናለሁ። አቶ ደጀኔ ተመሳሳይ ጥያቄ ነው ማነሳው። ያው ከፊት ለፊታችን እንግዲህ ምርጫ እንዳለ ይታወቃልና ያው ውህድ የሚለው ሳቤ ምንድነው? አቅም መጨመርን ኃይል ማደራጀትንም ያሳያልና ኢህአዴግ ደግሞ እንግዲህ ከነከፍተቱም ቢሆን ይሄን ነገር አድርገው እንደውም አጋር ብሎ ድሮ ያሰልፋቸው የነበሩትን በዋናነት ቀላቅሎ ነው የሚመጣውና ለኦፌኮ ስጋት አይሆንም። መጀመሪያ እሳቸው ያሉትን የዘር የብሔርተኝነት የምሉትን እኔ ይገርመኛል። የማን ፖለቲካ እንደሚያካሂዱ በግልጽ አላቅም እንጂ አሁን ሰሜኑ ክፍል ከህዋትን ጀምር በብሔር የተደራጀ ጠንካራ ፖለቲካ ፓርቲ ነው። እዚህ ሀገር ላይ ኢትዮጵያን ፈጠርናት በእኛ እጅሟ የተፈጠረች ኢትዮጵያ ነው የሚለው አማራ ማህበረሰብ አሁን ከብአዴን በላይ አብን ነው ፖለቲካውን ነጥቆ ይዞ እየሄደ ያለው። እዚሁ ከዛሬ ትናንት ያያችሁን ስዳማ ይው አይ እኔ ራሴ ይሻለኛል ማንነቴ ይቀድማል ከምንም በፊት ብሎ ኢትዮጵያን መንግስት ጉሮሮን አንቆ ነው ከጉሮሮ እየነጠቀ ያለው። ከዛ ቀጥለው ሌሎች የራሳችን ክልል ራሳችን በራሳችን እናስተዳድር የሚለው ነው ገዝፎ ያለው። ኢቭን አህዳዊ አገዛዝ የምለው የከሰመ ይመስለኛል። እሳቸውን ከየት እንዳመጡ አላውቅም። ፖለቲካ ነው የምናወራው። ፖለቲካ ከሆነ ደግሞ ነባራዊ ሁኔታ ነው የምናወራው። አማራው ላይ የገዘፈ ያለው አብን ነው። ህወሓት ወደ ትግራይ ክልል ስንሄድ ደግሞ ህወሓትም አረናም በማንነታቸው ላይ ተመስርቶ የገዘፈ ነው። ኢቭን አሁን ቀደም ስትለው ህወሓትን እንኳን መግራት አልቻሉም ወይም ደግሞ ይዘው ከኢንተረስቱ ውጪ ና ብሎ ማስገደድ አልቻሉ። ይሄ ምንን ያመለክታል? ህዝቡ ማንነቴ ይቀድማል፣ የጋራ መብቴ ይቀድማል፣ የግለሰብ መብት በፊት ምናልባት አቶ ደረጀኔ አንድ ላይ እንዲመልሱት አንድ ጥያቄ ልጨምርልዎት እስቲ። አሁን ህወሓትን ወደ መሃል ማስገባት አልቻሉ ማንነት ይቀርማል ብሎ ሲል ሌሎቹም እኮ ለምሳሌ አዴፓም ኦዴፓም ዴዴንም በአንጻሩ አጋር የሚባሉትም እነሱ ማለት እና አፋርም የማንነት ጥያቄ እኮ አላቸው። የማንነት የራሳቸው እሱን ጥለው አይደለም እኮ ወደዚህ ፓርቲ እየገቡ አይደሉ ያ እንዴት ታውቃለህ? እኔ እንደውም እሱን አንድ ነገር ላይ ዱሮ የአጋር ልጆችና የሳራ ልጆች ብሎ ተከፋፍሎታል። ፓርላማ ውስጥ ስንቀልድ ነበር። ኢህአዴግ የሳራ ልጅ እነዛ ደግሞ የአጋር ልጆች ተብሎ እዛ የሚላላኩበትን ነው። ከመጀመሪያው አመሰራረቱ ኢህአዴግ ለፓርቲ አይደለም። እነኚህ እንደ ፓርቲ ሳይሆን ኢህአዴግ ሲያላልካቸው የነበረው በኢህአዴግ ባጀት ነው የሚሄደው፣ በኢህአዴግ ለኢህአዴግ ነው እጅ የሚያወጣው፣ ለኢህአዴግ ነው ስራ የሚሰራው። እነኛን አሁን ፓርቲዎች የምትለው እንደ ፓርቲ ማለት ነው፣ እንደ ህዝቡ አይደለም። ህዝቡን ብታየው ሁላቸውም ከውስጣቸው የሶማላን ብትል የሶማላ ነጻ አውጪ ግንባር አለው፣ የአፋር አለው፣ የቤኒሻንጉል አለው፣ የጋምቤላ አለው። ስለዚህ እኔ ደስ ያለኝ እኩል እንኳን ሆኑ ነው።
ውደቱ ውስጥ እነዛ መጀመሪያ የአጋር ልጆች ናቸው የተባሉት መጥቶ እኛ እኩል ነን ብሎ የእኩል ስልጣን ማግኘታቸው ደስ ይለኛል። ግን ያ አይደለም ኢህአዴግ እየሄደበት ያለው። እሺ፣ ለኦፌኮ ስጋት አይሆንም? እኛ ምንም በምንም ተአምር ልጆች የሚቀልዱን ታቃለ ኦፒፒ ኤፒፒ ኤፒፒ ላሉ ኦሮሞ ፑፔት ፓርቲ ብሎ ካሁኑኑ ከጀመሩ ፌስቡክ ላይ ብታይ ህዝቡ ላይ ብታይ በእንትንነቱ በደካማነቱ ነው ያነሱት ያሉት። ስለዚህ እኛ በኦፌኮ ላይ የፖሊሲ አማራጭ ፖሊሲ ለህዝብ በየትኛው መንገድ አይቀርሙ ነው በየትኛው መልክ። እንደውም አንደጋጣሚ ሁላችንም እናቀው አፋን ኦሮሞ ከአማርኛ እኩል የፌደራል የስራ ቋንቋ ይሁን የሚል የማህበራዊ ፖሊሲ አለን፣ ሶሻል ፖሊሲ ሁሉ ነገር እዛ ውስጥ ይመለሳል ብለን። ኦፒዲዮ ሲቸገር ምንድን ነው የሚለው አይተሃል? አንተም በየጊዜው ታነባቸዋለህ። አፋን ኦሮሞን የፌደራል የስራ ቋንቋ እናደርጋለን ብሎ ህዝቡን ያረግባሉ። ፖሊሲ እንደውም ከኛ ነው የሚቀዱት። መሬትንም ውሰደው የኢኮኖሚ ፖሊሲንም ውሰደው አንዳንድ ልማታዊ መንግስት ነን ብሎ ወደ ታች ወስኖላቸው መሬት ማስተር ፕላን ብሎ እንትን ስሉ የእኛ መሬት የህዝብ ነው ከህዝብ ጋራ ነው ማደግ የሚቻለው የምለውን ሲያቅታቸው መሬት የህዝብ ነው ብሎ መሬት ወደ መመለስ መጡ። ፖለቲካውም እንደዛ። አሁን የምትለው ቅድም ፖለቲካል አይዲዮሎጂም ስንል ሶሻል ዲሞክራሲ ነው የምናራምደው። ያ ደግሞ ቅድም ያልከው ነው የግለሰብንም መብት የቡድንም መብት መመለስ ነው። ፖሊሲ እየቀዱ ነው እንጂ ፖሊሲ የራሳቸው ፖሊሲ ይሄ ነው የምትለው ኢህአዴግ ቤት ውስጥ ሰምተንም አይተንም አናውቅ። ስለዚህ ስጋት የማይሆንብን ምክንያት ምንድን ነው? የእኛም ፖሊሲ እየቀዱ ህዝቡን እያጨበረበሩ ስለሆነ እኛ ስጋት አይደለም። ህዝቡ ማንን ምን እንደሚል በትግል ደረጃም ደግሞ ማን እንደሚታገልለት ህዝቡ ያውቃል። ይሄ መንገዱን ጨርቅ ያደርግላቸው ነው የምንለው እኛ። ያው አቶ አማን በተናገሩት ላይ ልጀምርና ሀሳቤ ያው ኢህአዴግ እርሶ እንዳሉት የገለጹ አይመስለኝም የብሔር ብሔረሰቦች የማንነት አያዋጣም ብሎ ሳይሆን እንደገለጹ አብዛኛው ጊዜም እንደተገለጸው አንድ ላይ ብንሆን በተለይ በአጋርና በሌሎች አራት ድርጅቶች ያለ ልዩነት ለማጥበብ ሌሎችም እንዲሳተፉ እንደ አንድ ፓርቲ በድንቀሳቀስ የተሻለ ይሆናል ጉልበት እናገኛለን እንደ ፓርቲ ነው የሚመስለኝ ማለት መግለጫዎችም ሲሰጡ ስለነበረ ነው። እና ዋንኛው ኢህአዴግ እንደዚህ ውህድ መሆኑ ያው ፖሊሲው ላይ ነው ማተኮር ያለብን፣ ምን አይነት ፖሊሲ ወደ ህብረተሰቡ አመጣ። ሁለተኛ ደግሞ የፖለቲካ ምህዳሩ ነው፣ በተለይ ለኛ ለተፎካካሪ ፓርቲዎች የፖለቲካ ምህዳር መስፋት እና መጥበብ ነው የሚያሳስበን። ዋንኛው ፖለቲካ ምህዳሩ ከሰፋ እኛ ሀሳባችን ወደ ህብረተሰቡ አቅርበን ህብረተሰቡ ደግሞ የተሻለውን ይምን ለመምረጥ እድል ያገኛል ነው። እንደ በፊቱ ውህድም ሆኖ እንደ በፊቱ አፋኝ ከሆነ ለውጥ ላይኖር ይችላል፣ ምክንያቱም ህብረተሰቡ የመምረጥ እድል አያገኝ ማለት ነው። እና መሆን ያለበት እንደ ገዢ ፓርቲ የሚያሰጋው እርስ በርሱ ነው። የተዋሃደውና ህወሓት ወደ ግጭት እንዳይገቡና ወደ ተፈለገ አለመረጋጋት እንዳይሄድ ነው እንጂ ምንም ወደ በእንትኑ አዲስ ነገር አይደለም ለማለት ነው። እና ፓርቲዎች ይዋሃዳሉ፣ ይፈርሳሉ፣ ይከስማሉ ፓርቲዎች። እና እዚህ ላይ ወደ ግጭት እንዳይገቡና ህብረተሰቡ ለባሰ አለመረጋጋት እንዳይዳርገው ነው እንደ ማህበረሰብ እንደ ፓርቲም መስጋት ያለብን የሚኖርብንም። እና ኢህአዴግ ጠንክሮ ይመጣል ማለት ልዩነት እኮ የለውም። ፓርቲዎቹ እነሱ ናቸው፣ አንድ በአንድ በተማከለ የፓርቲ ስርዓት ይንቀሳቀሳሉ እንደ አንድ ፓርቲ ማለት ነው እንጂ የተሻለ የተለየ ኃይል አያመጡም። እነሱ ናቸው በአፋር ክልል የነበሩ በሶማሌ ክልል የነበሩ እና አራቱ ድርጅቶች እንዲያም ቀንሰዋል ነው የምንለው። ምክንያቱም ህወሓት በትግራይ እንትን የነበረውን አፈንግጦ ስላለ አዲስ ኃይል አመጣ ላንን ይችላለን። ግን ዋናው እኛ እንደ ፓርቲም እንደ ህብረተሰብም መጠበቅ ያለብን
ምን አዲስ ፖሊሲዎች ለህብረተሰቡ መጥቷል? ለዲሞክራሲ መዳር መስፋቱ ምን በጎ ነገሮች ይዞ ይመጣል የሚል ነው ዋንኛው እንት ነው። እኛ እንደ መድረክም እንደ አረናም በኢሃደግ መጠናከር በኢሃደግ መዋሃድ ዓለም መዋሃድ ለኛ ስጋትም አይሆንብንም። ምክንያቱም ሐሳባችን ፖሊሲያችን ነው ዋንኛው እንተማመ ነው። ያ አማራጫችን ወደ ህብረተሰቡ ደርሶ ህብረተሰቡም የመምረጥ እድል ካገኘ እኛ የተሻለ ፖሊሲ አለን ብለን ነው እናስበው። ስለዚህ የፖሊሲያችን ስላለ ማለት ቁጥር አይደለም እዚህ ላይ መታየት ያለበት ሐሳብ ነው። ለህብረተሰቡ ለኢትዮጵያ የሚጠቅም ምን ፖሊሲዎች መጡ ለየክልሎችስ ምን የተሻለ መጣ የሚለው ነው ብዙ አሳሳቢ የሚሆነውና እንደሚገለጠው መዋሃድና ዓለም መዋሃድ በቅንጅት መስራት በግንባር መስራት የፓርቲ ስትራክቸር ነው እና ብዙ አዲስ ነገር ላይ ኖር ይችላል የሚልም ነገር። እሺ እንደው ከተነሳ አይቀር እንግዲህ ከነባር ድርጅቶች መካከለ ሶስቱ ናቸው ውህደቱን የፈጸሙት ህዋት ውህደቱን አልፈጸመም። ከዚህም የተነሳ ቀጣይ የህዋት ጣፈንታ ምን ሊሆን ይችላል? በአገሪቱ ፖለቲካስ እንዴት ሊኬድ ይችላል? ካሁን ከዛ በኋላ ያው አሁን ህዋት ፌደራሊስት ኃይሎችን ያሰባሰብኩ ነው ወደ ማለት እየገባ ነው። ሌሎችን ከሱ ጋር የሚሄዱ ፓርቲዎችን እየፈለገ ያለ ይመስለኛል። እና ማለት ህወሓትም አዲሱ ውህድ ፓርቲም በሰላማዊ የሆነ ግንኙነት ካደረጉ ወደ ሌላ አላስፈላጊ ግጭት ካልገቡ ግዚያቸውም እየጨረሰ ነው ወደ ምርጫም እየገባን ነውና ሁለቱም ባንዴል ሸነፉ ይችላሉ። ምክንያቱም 27 አመት 29 አመት ኢትዮጵያ ህዝብ አይቷቸዋል። እና ብዙ አዲስ ነገር ላይ ኖር ይችላል። ህወሓትም ምርጫው ክፍት ካደረገችው ልትሸነፍ ትችላለች። ኢህአደግም እንደ ማለት አዲሱ ውህድ ፓርቲም እንደዛ። ስለዚህ እጣ ፈንታቸው ምርጫው ነፃና ገለልተኛ ማድረግ ከቻሉ ሁለቱም ባንዴ ሊሸነፉ ይችላሉ። እና ይሄም ስለሚያውቁ ወደ አልተፈለገ ግጭት ሊገቡ ይችላሉ የሚል እምነት አለኝና ይሄ ግን ተገቢ አይደለም የሚል እንትናለኝ። ማለት የራሳቸው ኃላፊነት ሊሰማቸው ይገባል። ሁለቱም አካላት እንደ ፓርቲ ብቻ ሳይሆን እንደ ያገር የወደፊት እጣ ፈንታም የራሳቸው አሻራ ለማኖር ስላለባቸው ወደ አልተፈለገ ግጭት መግባት የለባቸውም እንተናል። እሺ አመሰግናለሁ አቶ ረጃ። የህወሓት ቀጣይ እጣ ፈንታ ምንድነው ሊሆን የሚችለው በኢትዮጵያ ፖለቲካ? እንደ ዲሞክራቲክ ሀገር እንግዲህ ስሙ ዲሞክራቲክ ወይም ዲሞክራሲያዊ ስርዓት እናካሄዳለን ነው የምለው። እንወሰዳውን መድረክ ሲመሰረት 8 ፓርቲዎች ናቸው። ከ8ቱ ፓርቲ 2ቱ አውቶማቲካል ነው የወጡ፣ ሌሎቹ ደግሞ ተዋህዶ 2ቱ 4ቱ ተዋህዶ 2-2 ሆኖ 4 ፓርቲ ሆኖ ቀረ። አሁን ትክክለኛ ዲሞክራሲ ኤክሰርሳይዝ የሚያደርገው ተቃዋሚ ፓርቲ ነው ከገዥ ፓርቲ ይልቅ። እንግዲህ እኔ የሚገባኝ ማንኛውም ፓርቲ በቅንጅት በግንባር አብሮ መስራት ይችላል፣ ውህደት ሆኖ አንድ ላይም ሆኖ መስራት ይችላል፣ በፈለገ ሰዓት ደግሞ መውጣት ይችላል። ይሄ ዲሞክራሲያዊ መብቱ ነው የሚመስለኝ። ምናልባት ወንድሜ እዚህ ያለው ነው ትክክለኛ እንደዚህ አይነት ዲሞክራሲያዊ ስርዓት ነው እያካሄዱ ያለው የምለው ነው ስጋታችን ያለ ነው እየሰጋን ያለ ነው። እነዛስ ግንኙነታቸው ምን ነበር? ዛሬስ ምን ይሆናል የምለው ነው የሚያሰጋን። ኢህአዴግ የፈጠራቸው ፓርቲዎች ተመልሰው ህወሓትን ከበሉ አደጋው እዛ ላይ ነው። ማን ማንን ይበልጣል ይመል? የኛ ፖለቲካ ስጋታችን ይሄ ነው። ማን ማንን ይበልጣል? እኔ ልብለጥ እኔ ልብለጥ በሚለው ፖለቲካ ውስጥ ደግሞ ምናልባት ብዙ ሀገሮች ተመክረው በመሃል ዜጋው እንዳይጎዳ ነው ስጋት የሚኖረን እንጂ በዲሞክራሲያዊ አካሄዱ ማንኛውም ፓርቲ አሁን ባልኩ መንገድ በሶስት ወከል አብሮ መስራት ይችላል፣ ሳይሆን ደግሞ ለብቻ ወጥቶ መስራት ይችላል።
የአውሮፓ ሀገሮች የተለያዩ ሀገሮች ታለ ሲፈልጉ አንድ ላይ መንግስት ይመሰረታሉ ሳይፈልጉ ከውስጥ አውጥቶ የተመሰረተው መንግስትም ያፈርሳሉ እነ ፈረንሳይ እነ ጀርመን እነ እንግሊዝ ዛሬ ጀምራለች። ስለዚህ እንደዚህ አይነት ዲሞክራሲ ኤክሰርሳይዝ እናረጋለን ብሎ ተዘጋጅተው ከሆነ ምንም አሰጋንም። የሚጋጩ ከሆነ ትናንት እኔ እነሱ ላይ ኃይል ነበረን እኔ ነኝ የፈጠርኳቸው ምል ካለ ህዋት በፈጠርኳቸው ልገዛ አልችልም ካላቸው ነኝ ደግሞ ፈጣሪያችን አይደለም ብሎ ከዶናልድ ካሉ የሞራል ጉዳይ ሆኖ አብሮ ከተጋጩ ያ ነው አደጋ ያለው። ህዝቡ መጠንቀቅ ያለበትና መጥፎ ይሆናል ሁላችንም አብሮ ሊጎዳን ይችላል። እነሱ የኔብለት ፖለቲካ ህዝቡንም ሌላውንም ቁጭ ብሎ ተቀምጦ የሚያዳምጠውንም ኢኮኖሚው ይጎዳል ብለን ስጋታችን እዚህ ላይ ነው። ያው የህዋት ከጣይ ፍጣፍንታ በኢትዮጵያ ፖለቲካ ምን ይመስላል የሚለው ሐሳቤ ነው። ሌላኛው ህዋት ሲቃወም ይሄን ወደ ሲቃወም አህዳዊነትን የሚያመጣ ነው ፌደራሊዝምን የሚንድ ነው የሚል ሐሳብን በተለያየ መንገድ ሲያነሱ ይታያልና ይሄ ውህደት በእናንተ ግምገማ ፌደራሊዝሙ ላይ ችግር የሚያመጣ ነው አህዳዊነትን የሚያነክስ ነው ወይስ ይሄ ጥያቄ ከምን የሚመነጭ ነው? መጀመሪያ የህውሃት ዩዲፍ አፈንታ ምን ሊሆን ይችላል የሚለው ላይ ተሰን ሐሳብ ልስጥ። አይ ቲንክ ህውሃት በኢትዮጵያ ፖለቲካ ውስጥ በጣም የገዘፈ ሚና ከሚገባው በላይ እና ከአቅሙ በላይ ብዙ ሚና ሲጫወት የነበረ ፓርቲ ነው። ያ በተለይ እንደ ሀገር ከመንግስት በላይ ፓርቲ የገነነበት ስርዓት እንደመሆኑ ባለፉት 27 አመታት የነበረው የፓርቲ ለፓርቲ መንግስት ለመንግስት ወደ መስጠቱ የመሄድ እርምጃ አይተናል ባለፉት አንድ አመት ተኩል። በዛ ሂደት ህውሃት ከልክ በላይ በፌደራል መንግስቱ ጫውት የነበረው ሚና ቀስ ይላል እየቀነሰ የመምጣት ወደ ትክክለኛና አክቹዋል ሳይዙ እየመጣበት ሁኔታ ነው እያየን ያለ ነው። እና እንደ ትግራይ ክልልን እንደሚወክል ፓርቲ ክልሉን ያስተዳደረ ነው በፌደራል ስርዓት ውስጥም ደግሞ በሚኒስትር ፖዚሽኖች አሉት። እንግዲህ አሁን ከኢህአዴግ ውህደት ውስጥ የወጣበትን ሁኔታ ብንመለከት ሙሉ ለሙሉ የወጣ ነው ብሎ ለመደምደም ይከብዳል። ፕሮሲጀሩን አልተቀበለውም። የፓርቲውን ህልውና እኛ ብቻችንን የቲፒኤልኤፍ ስራ አስፈጻሚ ኮሚቴ ብቻውን የሚወስንበት ጉዳይ አይደለም እና የፕሮሲጀር ነው የሚመስለው አካሄዱ ፕሮፐርሊ ስቴፑን አልጠበቀም የሚል ነው የሚመስለኝ። በዶክተር አብይ በኩል ፈጣን ማለት አካሄድ ነገር ወይራስ ግን በቲፒኤልኤፍ በኩል ደግሞ ግራጁዋል የሆነ ትንሽ ፕሮሲጀር አለ እንደሆን የሚል ይመስላል። ትናንትና ያወጣውን መግለጫ ዛሬ ጀምሮ እየተከናወነ ያለውን የብሔራዊ ምክር ቤት ስብሰባ አልገኝም ያለበትን ደብዳቤ አይቼዋለሁ እና ፕሮሲጀሩን ያለመጠበቅ ነው የማለት ነው የሚመስለው። የሆነ ሆኖ ግን ቲፒኤልኤፍ ወደ ትክክለኛ በቂ ሳይዙ የመጣበት ከአቅሙና ከልኩ በላይ በፌደራል መንግስቱም ሆነ በኢህአዴግ ውስጥ የነበረው ሚና እንደቀረ ነው የሚያሳየው። ብቻውን ሆኖ ትግራይ ክልልን እያስተዳደረ መቀጠል ይችላል። አሁን በሁለቱ አዲሱ ፓርቲ እንግዲህ የብልጽግና ፓርቲ ከሚባለው ጋር ያልተገባ ሽኩቻ ውስጥ ይገባሉ። ሊገቡም ላይገቡም ይችላል። እንግዲህ ትሪሜንስ ቱ ቢ ሲን ወደፊት የሚሆነውን ማየት ነው የሚያስችለው። ከዛ በተረፈ ግን ሁለተኛ ጥያቄ ይቅርታ አስታውሰኝ። ፌደራሊዝም ይሄ አህዳዊነትን ያመጣል። እኔ በምን መልኩ ይሄ ሀሳብ እንደሚነሳ ትንሽ ግራ ነው የሚገባኝ። የፌደራል ስርዓቱ ህገ መንግስቱን መሰረት አድርጎ የተቋቋመ ነው። ሶ አሁን ያለው የፌደራል ስርዓት ህገ መንግስታዊ ማሻሻያ ሳይደረግ መንካት የሚቻል አይመስለኝም። እና አሁን ኢህአዴግ የሄደበት ያለው ከኢህአዴግ ወደ ብልጽግና እየተሄደበት ያለው ሽግግር በምን መልኩ ያለውን የፌደራል አወቃቀር አስቀርቶ አህዳዊነትን ሊያነግስ እንደሚችል ህገ መንግስቱ ሳይሻሻል ግልጽ አይደለም። እንደዚሁ ለመክሰስ
ጥቅም ላይ ሊውል የሚችል ኢዜማንም አህዳዊነትን እንደምታቀነቀሉት የሚል ሀሳብ ብዙ ጊዜ ይነሳል። በፍጹም እንደውም ኢዜማ በጣም በወረዳ ሌቭል ስልጣን በጣም ታች ወረዳ ድረስ ወርዶ ነው አባላቶቹን ያደራጀ እና ህዝቡን እየቀሰቀሰ ያለው። በምንም መልኩ አህዳዊነትን ፕሮሞት አያደርግም። ኢትዮጵያ ያለችበትን ብዝሃነት ሊያንጸባርቅ የሚችል ፌደራላዊ አደረጃጀቱ ከክልልም በጣም በወረዳ ሌቭል ስልጣን ወርታች ወረደበት ስርዓት እንዲኖር ነው የሚያደርገውና እንግዲህ የቲፒኤልኤፍን የሚመለከተው ጥያቄ ሞር ወደ ቲፒኤልኤፍ ቢሄድ ብልጽግና ፓርቲንም የሚመለከተው ወደ እነሱ ቢሄድ ይሻል ነበር። ለኛ ከመጣው አይቀር ግን ህገ መንግስቱ ሳይነካ ያለውን የፌደራል አደረጃጀት በምንም መልኩ መንካት የሚቻል አይመስለኝም። ከዛ አንጻር አህዳዊነትን ለማንገስ ነው ወይንም ረጅም ጊዜ ስልጣን ላይ ለመቆየት ነው የሚል ያው ክስ ነው። የአሁን ሁለተኛው ላይ ያነሳው ጥያቄ አንድ ውህደቱን ተቃውሞ ውህደቱ ተቃውሞ ከገጠመበት ምክንያት መካከል አንደኛው ነገር አህዳዊነትን የሚያነግስ ፌዴራሊዝምን የሚያፈርስ ነው የሚል ነገር ነው የሚነሳውና የፌዴራሊዝም ስጋት ነው ይሄ ውህደት ስጋትም ቢሆን ማለት ፌዴራሊዝም ለሚያቀነቅኑት ዲሞክራሲ ኖሮ ፌዴራሊዝም ለሚያቀነቅኑት ኦፖርቹኒቲ ነው። እኔ ስለ ሌላ ፓርቲ የምናወራበት ጊዜ ለምን አጀንዳ እናደርገዋለን? አህዳዊነትን የሚያቀነቅን ከሆነ ኢህአዴግ ፌዴራሊዝምን የሚያቀነቅኑ አለ። ህዝቡ የትኛው ነው የሚሆነኝ ብሎ ከመረጠ ህዝብ በመረጠው ተዳደራሉ ካለ መንግስትም ሌላ ፓርቲም ማለት ተቃዋሚም ምርጫው የማን ሆነ ወይም እድሉ ለማን ተሰጠ? ለህዝቡ ተሰጠ ነው። እንደውም አለ ይታያል ኢትዮጵያ ውስጥ ከኢትዮጵያ መቀነት በላይ ያሉት አህዳዊ አስተሳሰቦች ነው ፖለቲካ ኢትዮጵያ አንድነት ኢትዮጵያ እንዲሆነች ኢትዮጵያን እንዲሰራን እንዲወጣን ይላሉ። ከኢትዮጵያ ወገብ በታች ደግሞ እኛ የማንነት እንዲተበደለናል በዚህ ወተናል እያሉ ነው የሚታየው። ስለዚህ ኢህአዴግ የኢትዮጵያ ሰሜኑን ፖለቲካ አጀንዳ ይዞ ሄዷል ማለት ነው ተገላገለን። ስለዚህ በፌደራል ፖለቲካ በፌደራሊዝምን ኤትኒክ ፌደራሊዝም በማንነት ላይ የተመሰረተ ፌደራሊዝምን ያቋቋሙ ፓርቲዎች እድለኛ ሆኑ ማለት ሳይታገሉ ኢቭን ሳይታገሉ አሸነፉ ማለት ነው። ማህበረሰቡ በማንነቱ ላይ ድርድር የለው። ስለዚህ እኛ እዚህ የሚያጨቃጭቀን ሳይሆን አማራጭ አቀረበ ኢህአዴግ እኔ በዚህ ቀረብኩ አለ። በቃ ጎ ሄድ ማለት ነው። የህገ መንግስት ጉዳይ ከሆነ ኦኬ አይ ምንድነው አንድ ጥያቄ ለማንሳት ያነሱት እንደ ፖለቲካ ፓርቲ እዚ እናንተን ስጋብዝ ምንድነው እናንተ ምልከታ ነው ማየት የፈለኩት። ሁለተኛ ነገር ለምሳሌ ይሄ የተፈጠረው የኢህአዴግ ውህደት ፌደራሊዝምን የሚያዳክም ነው ፌደራሊዝምን የሚያጠፋ ነው የእናንተ ግምገማ? እዚ ላይ ለምሳሌ የሆነት ፌደራሊዝምን ያጠፋል የሚል ግምገማ ነው ያላችሁ? ይሄኛው ነው ነው ማወቅ የፈለኩት። ዴፊኒትሊ ፌደራሊዝም አንድ አይነት ፌደራሊዝም አይደለም። ፌደራሊዝሙም አይነቶቹም ማወቅ ነው። አንደኛ ሊንግዊስቲክ ፌደራሊዝም ማለት በቋንቋ ላይ የተመሰረተ ፌደራሊዝምም አለ። ጂኦግራፊክ ፌደራሊዝምም ምን አለ በክልል ላይ በክልል ተካለው ማለት ነው በድንበር የተካለለ ማለት በማንነት ላይ የተመሰረተ ፌደራሊዝም አለ። የትኛውን ፌደራሊዝም ይጎዳል ካልን ነው አሁን መልስ ማግኘት የሚገባው። ምናልባት የነሱ ወደ ጂኦግራፊ ጂኦግራፊካል ፌደራሊዝም ወይም ደግሞ በክልል ፌደራሊዝም የሚለውን ሊያመጣ ይችላል። ለዛ ነው ሁለት ቋንቋም አብረን እናስገዳለን ነው የግድ ክልሎች አንድ ቋንቋ መጨመር አለባቸውን የሚለውን ነው። ያ ደግሞ ከዚህ በፊት የትምህርት ፖሊሲው መገለጫ አንዱ አካል ነው። ስለዚህ ግልጽ ያልሆነ ፌዴራሊዝም እያካሄዱ ነው ሊጎዳ ይችላል የሚል ጥርጣሬ አለን። እኛ ግን ምንድን ነው ምን አይነት ፌዴራሊዝም ይከተላል የሚል እዛ ላይ በግልጽ አላስቀመጠም ያን ፓርቲው ራሱ ማለት ነው።
ይህን አይነት ፌዴራሊዝም እናስቀምጣለን ካሉ እዛ ላይ እንተቸው ነበር። የፌዴራሊዝም አይነቶች ደግሞ ወደ አምስት የፌዴራሊዝም አይነቶች አሉ። ፊስካል ፌዴራሊዝም አለ፣ ሊንግዊስቲክ ፌዴራሊዝም አለ፣ ኤትኒክ ፌዴራሊዝም አለ፣ ጂኦግራፊክ ፌዴራሊዝም አለ። በየትኛው ነው እየተጓዙ ያሉት? ይሄ ከሆነ ህገ መንግስቱን ይጎዳን ይላል። ህገ መንግስቱ በቀጥታ በአሰፋፈር፣ በቋንቋ፣ በማንነትና በፍቃድ ላይ የተመሰረተ ፌዴራሊዝም ይላል። በግልጽ ቋንቋ የአንቀጽ 46 ፌዴራል ስርዓቱ መንግስት ስርዓቱ ፌዴራሊዝም ነው ማለት። ፌዴራሊዝም ደግሞ በዚህ በአራቱ ነጥቦች ላይ የተመሰረቱ ናቸው፤ በፍቃድ፣ በማንነት፣ በቋንቋ፣ በአሰፋፈር። ይሄን አንድ ላይ የተዋሃደ ነው ሳይነጣጠሉ። ይሄን የሚነካት ከሆነ ለራሱ እሳት ነካ። ስለዚህ ኢህአዴግ መጀመሪያ እንደዚህ አይነት ፌዴራሊዝም እከተላለሁ የሚል ያንጣ። ጅምላ ፌዴራሊዝም ካለ ጅምላ ፌዴራሊዝም መተቸት ይከብድ ይሆናል ማለት ነው። አመሰግናለሁ። አቶ አምዶም የተነሳው ላይ ሀሳብ ይስጡኝ። ያው አንድ ውህድ ፓርቲ መፍጠር ማለት ፌዴራሊዝም ያጠፋል ወይ የሚለው ማለት መታየት ያለበት ህገ መንግስቱ ነው። ህገ መንግስቱ ይቀየራል ከሆነ ፌዴራሊዝሙን ይመቅረት አለበት የሚል ሀሳብ ከመጣ ትክክል ነው። ባለው ህገ መንግስት ንሂድ ከተባለ ግን ፌዴራሊዝም ይቀጥላል ማለት ነው። የህገ መንግስት መሻሻል ሊያስፈልጋል ፌዴራሊዝም ይጠፋል ማለት ከሆነ። ስጋት ግን ምን ሊኖር ይችላል? እንደ አብዮታዊ ዲሞክራሲ የነበረው ማዕከላዊ ጥርንፍነት የነበረውን ፓርቲና መንግስት ይደባለቁና የፓርቲ ድርሻ ለመንግስት፣ የመንግስት ድርሻ ለፓርቲ ሊዘባርቅ ይችላል። ይሁን እንጂ ውህድ በመፍጠር ኢህአዴግ ባይዘው የቆየ እንትን ነው፣ እቅድ ነው ውህደት። ኢህአዴግ ደግሞ ፌዴራሊዝም ቀይራለሁ ብሎ አያውቅም እና በዚህ አካሄድ ፌዴራሊዝም ይንዳል፣ አህዳዊነትን ያነግሳል የሚለውን ከጅምሩም መታየት ነበረበት። ኢህአዴግ ገና ሲጀምረው ከአምስት ዓመት ከአስር ዓመት የወጣውን እቅድ ከመጀመሪያ መታየት ነበረበት የሚል እምነት አለኝ። የሆነ ሆነ ግን አህዳዊነት ያመጣል የሚለውን አንድ ፌዴራሊዝም ምን አይነት ፌዴራሊዝም ነው እየተሰጋ ያለው? አህዳዊ ከሆነ ሁሉም አይነት ፌዴራሊዝም ያጠፋል ማለት ነው። እና እዚህ ላይ መታየት ያለበት ህገ መንግስት ቀይራለሁ ወይም አሻሽላለሁ ካለ ሊያጋጥም ይችላል። አካልልም ሌሎችም ብዙ ነገሮች መስተካከል አብሮ የሚመጡ ነገር ይመጣሉ ማለት ነው። ካልሆነ ግን አንድ ውህድ ፓርቲ መፍጠር ማለት አህዳዊነት ነው ሊባል አይችልም። ማለት ሙሉ በሙሉ ማለት አትችልም። ምክንያቱም አህዳው ሆኖ ውህድ ፓርቲ ሆኖ አህዳው ሊሆን ይችላል። እንደ ፖሊሲው ሊያቀነቅን ይችላል። እኔ ከተመረጥኩ አህዳዊ ኢትዮጵያ መሰረታለሁ ሊል ይችላል። ሌላው ደግሞ ውህድ ሆኖ እኔ ከተመረጥኩ ፌዴራሊስት የሆነች ኢትዮጵያ መሰረታለሁ ሊል ይችላል። እና መጀመሪያ ይሄ መታየት ነበረበት የሚል ነው። እና ፍራቻ ይመስል ስጋት ይመስለኛል፣ እንደዚህ የሆነ ያለው ስጋት ይመስለኛል። ያው ይሄ ነገር በአግባቡ የሚታየው ግን የኢህአዴግ የአዲሱ ውህድ ፓርቲ ፖሊሲዎች ወደ ህዝቡ ይፋ ሲሆኑ በፌዴራሊዝም ያለው አተያይ ምን ይሆናል፣ በአከላለም በህገ መንግስት ላይ ምን አይነት መሻሻል ይጠብቃል የሚለውን ነው። ዞሮ ዞሮ ያው ህወሓትም ሌሎችም እኛንም ምርጫ እየቀረበ ስለሆነ ብዙ አሳሳቢ አይደለም። የሚያሳስበን ህብረተሰቡ የመምረጥ እድል ሊሰጠውና ምህዳሩም ሊሰፋ ይችላል። ማንኛውም ፓርቲ የፈለገውን ሀሳብ ይዞ መምጣት ይችላል። ህብረተሰቡ ደግሞ የሚሻለውን መምረጥ አያቅቶም የሚል እምነት አለኝ። በዚህ ሊፈታ ይችላል የሚል እምነት አለኝ። እንደው አቶ አምዶ አንድ ጥያቄ ላንሳለሁት እና ዶክመንተሪውን አይታችሁታል? የሰሞኑ የተለቀቀው እዛ ላይ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚናገሩት አንድ ነገር አለ። ይሄ የውህደቱ እጅግ በጣም ጠቃሚ መሆኑን ከሚያስረዱበት ነገር መካከል አጠቃላይ የኢህአዴግ ካድሬን በቀጥታ ማዘዝ አይቻልም የሚል ሀሳብ አንስተው ነበረ።
ለምሳሌ ከኦሮሚያ 3ቱን አንስተ እዚህ ቦታ መውሰድ ይሄ አይቻልም ነፃ ድርጅቶች ናቸው የሚል ነገር አንስተዋል። እሳቸው አንድ እንደ ምሳሌ ከተጠቀሙበት እዛንት ላይ አንዱን ከቤንችማጂ አንስተ ዋግምራ ከዋግምራ ቤንችማጂ ለመላክ ያዲግን ካድሬ ነው እንግዲህ ኢማጂን እና እንደዚህ በሚሆንበት ጊዜ ምንድነው የሚሆነው? ቤንችማጂ ደቡብ ውስጥ ነው አይደል የሚገኘው? ዋግምራ አማራ ክልል ነው የሚገኘው። ስለዚህ ኢሃዲግ እሳቸው በሚሉትም ውህደት ማለት ነው። አሁን ቅድም ስለ ህወሓት አህዳይነትን ያመጣል የሚልን አይነት ሳቤ ይዞ ፌደራሊዝሙን ችግር ያደርስበታል በሚል ወደ ዳር ፈቀቅ ያለበትን እሳቸው ግን ሲያወሩ ምንድነው የሚሉት? አሁን ከተቀስቋቸው ቦታዎች አንስተው ወደ ሌላ ቦታ አሁን ባለበት ሁኔታ ከኦሮሚያ ክልል አማራ ክልል ሄዶ እንዲያስተዳድር ያለው ስርዓት አይፈቅድም። ከአማራ ክልልም በተመሳሳይ አይመጣም። ኢቭን ውህደቱ ያን እንኳን ሊያድርግ ይችላል የሚል የሚመስል ነገርን አይተናል እዛ ላይ እና ይሄን እንዴት ተረዳችሁት እንደ ፓርቲ? ያው አሁን ይሄ የተባለውን የመንግስት ስልጣን አይደለም የፓርቲ ስልጣን ይመስለኛል። ምክንያቱም ምክር ቤቶችም በተመራጮች የሚያዙ ስልጣኖች እንደዛ ማድረግ አይቻልም። ምክንያቱም መራጭ ህዝብ አለ የማይፈልገውን ሰው ህገ መንግስቱም አለ ከህገ መንግስቱም ይጋጫል እና መሆን መልእክቱን እኔ እንደገባኝ የፓርቲ እንቅስቃሴዎች አሉ። ፓርቲ እንደ ሰራዊት ነው የሚሉት ኢህአዴግንትና የፓርቲዎች እንቅስቃሴ የአባላቱ እንቅስቃሴ በሰራዊት መልክ ለማንቀሳቀስ ከፈለከው ቦታ ወደ ፈለከው መላክ ትችላለህ በፓርቲ ስልጣን ላይ። በምክር ቤቶች ጉዳይ ግን አይቻልም። ይሄ መሆንም አይችልም። ምክንያቱም ምክር ቤቱ 100% የተመረጠ የተባለ ያለውን ግማሽ በግማሽ በማለት ተመጣጣኝ ሆነ ይችላል ድምጽና ምክር ቤቱም ላይቀበል ይችላል። የምክር ቤቶችም ነጻነት ካገኙ ማለት በአብዮታዊ ዲሞክራሲ ጥርንፍነት ስለነበረ በፓርቲ ግዳጅ ነው መምረጥ ያለብህም የሚባለው ነገር ይቀራል ማለት ነውና ይሄ ለስልጣን ከሆነ ማለት በምርጫ የሚገኝ ስልጣን ከሆነ ህገ መንግስቱ ይጣሳል። ስለዚህ ይሄ ሊባል የተፈለገበት መንገድ የፓርቲ ስራ ለምሳሌ የቅስቀሳዎችን የማስተማር አይነት ስራዎችን ማስራት በፓርቲ ውስጥ ከተፈለገ ከዛም እዚህም እንዲከድ ማድረግን ለመፍቀድ ያህል ነው። እኔ እንደዛ ነው የሚገባኝ። ምክንያቱም የመንግስት ስልጣን ነው ወይም በተለይ በምርጫ የሚገኙ ቦታዎች እንደዛ ከተደረገ ኦሬዲ ፌደራሊዝም ይፈርሳል ማለት ነው እና ፌደራሊዝሙ ከፈረሰ ህገ መንግስቱ ተጥሷል ማለት ነው። ህብረተሰቡም ደግሞ መብቱን ተጥሷል ማለት ነው። ስለዚህ መሆን ያለበት የካድሬ ስራዎችም የተወሰኑ ሽሞት የሚሰጡ በፓርቲ ደረጃ የሚሰጡ ቦታዎችም መያዝ ይችላል። አስተዳደራዊ ጉዳይ በህብረተሰቡ ምርጫ የሚገኙ ነገሮች የሚመለከታል የሚል እምነት የለኝም። እሺ፣ እጅግ በጣም አመሰግናለሁ። እስቲ አንድ ነገር ላንሳ። ይሄ ውህድ የመሆን ጥቅሞችን ብሎ ካነሳበት መካከል ኢህአዲግ ጫፍ የረገጠ ጽንፈኛ ብሔርተኝነትን ወደ መሀል ያመጣል ይቀንሳል የሚል ነገር አለ፣ ሚዛን የሳተውን ሀገራዊ አንድነትን ደግሞ ያስተካክላል የሚል ነገር ነው ያነሳው። ይሄ ምን ያህል ያስኬዳል? እንደውም ኢህአዲግ ለዚህ ዝግጁ አይደለም፣ እርግጠኛ ነኝ። ኢህአዲግ ጽንፈኛ ብሔርተኝነት የምለው ራሱ ትርጉሙን በስርዓቱ ያወቀ አይመስለኝም። ሁለተኛም ደግሞ አገራዊ ስሜት የምለውንም ያናክሉ ነው። እንውሰደውና ኢትዮጵያ ኢህአዲግ ከመጣች ወዲህ በተለያዩ ሀገሮች እየተጠቃች ነበር። ኤርትራ ትግራይን ወራ ነበር። በዛ ወቅት በዛን ጊዜ ኦነግ ነበር ጽንፈኛ ተብሎ የተወገዘው ማለት ነው። ወይም ደግሞ አርበኞች ተብሎ ደግሞ ኢትዮጵያ በጣም አገራዊ ተብሎ ሁለቱም ጽንፍ ይዛሉ የተባለው ማለት ነው። የነዚህ ደጋፊዎች ኢትዮጵያ ውስጥ ነው ያለው። ግን የኢትዮጵያ ህዝብ ተባብሮ ኤርትራን ሌላ ሀገርን ተዋክተው የኢትዮጵያን ድንበር አስከብሯል። እንደዛም ሶማሊያ ብንወስደው ሶማሊያ ድንበሬ እዚህ ነው ብላ እንትን ባለች ጊዜ የኢትዮጵያ ህዝብ ጠንቅቆ ተባብሮ ድንበሯን አስጠብቆ ነው ያለ። ኢህአዴግ አይደለም የኢትዮጵያን ድንበር እያስጠበቀ ያለ፣ የኢትዮጵያ ህዝብ በራሱ
ኢትዮጵያን እያስጠበቀ ነው። ስለዚህ አገራዊ ስሜት የምንለው ባዕድ አገር አገሪቷን ወሮ አያገባኝም፣ አይመለከተኝም፣ ይቺ አገር አገሬ አይደለም ያለውን አካል ነው። ይሄ ሳይንስ ኢትዮጵያ ውስጥ የለም። እነሱ የፈጠሩ ቋንቋ ነው ማለት ነው። ዝም ብሎ ፈጥረው ብልጭታ ሳይቶ ወደዚህ ያመጡት ነው እንጂ በነባራዊ ስታይ ኢትዮጵያ ተደፍሮ የተቀመጠ አንድ ብሔር ወይም ግለሰብ ወይም ቡድን አለ ካለ እሱን ያቀርብ። ተመልካቾቻችን ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።